ወጣቶች የሀገር መከላከያ ሰራዊትን ቢቀላቀሉ የሀገራቸውን ሕልውና ከማስጠበቅ ባለፈ የተለያዩ ሙያዎች ባለቤት መሆን እንደሚችሉ በሰራዊቱ የደቡብ እዝ ጠቅላይ መምሪያ አባላት ገለጹ። ወጣቶች ለሀገራቸው ያላቸውን ቁርጠኝነት ዘላቂ በማድረግ የሀገር ሕልውና ደጀንነታቸውን ማጠናከር እንዳለባቸው ጠቁመው ለዚህም ሰራዊቱ መቀላቀል ወሳኝ መሆኑን ተናግረዋል። በእዙ ጠቅላይ መምሪያ ወታደራዊ ፍርድ ቤት ሬጅስትራር መቶ አለቃ አለማየሁ ሞጆ እንዳሉት መከላከያን ከመቀላቀላቸው በፊት በሰራዊቱ ውስጥ ከውትድርና ውጪ ሌላ ስራና ሙያ ያለ አይመስላቸውም ነበር። ሰራዊቱን ከተቀላቀልኩ በኋላ ሁሉም እንደየዝንባሌው የሚሳተፍባቸው በርካታ ሙያዎች እንዳሉ ተገንዝቤያለሁ ያሉት መቶ አለቃው በመከላከያ ሰራዊት ውስጥ የሕክምና፣ የአብራሪነት፣ የሕግ፣ የሚዲያና ሌሎችም ሙያዎች ስላሉ ወጣቱ ሰራዊቱን በማቀላቀል የእነዚህ ሙያዎች ባለቤት ሆኖ ተጠቃሚ እንዲሆን መክረዋል። መከላከያ ያኛም ሳንገባ ውጭ እያለን እንዲሁም በቃ ከመተኮስ ውጭ ሌላ ሙያ የሌለበት መስሪያ ቤት መስሎ ነበር የሚታየን። ነገር ግን መከላከያ ውስጥ ፓይለት አለ፣ መከላከያ ውስጥ ዶክተር አለ፣ መከላከያ ውስጥ እንደነ ህግ ሙያተኞች አሉ፣ መከላከያ ውስጥ የሚዲያ ሙያተኛ አለ። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድን ጨምሮ ከመከላከያ የወጡ ናቸውና መከላከያ ውስጥ በርካታ ሙያ መኖሩን አምኖ እዚህ መጥቶ ወጣቱ ትውልድ መከላከያ ውስጥ ተቀላቅሎ ሀገራቸውን እንዲያገለግሉ እላለሁ። የሀገር መከላከያን መቀላቀል የሚያስገኘው ጥቅም ተዘርዝሮ አያልቅም ያሉት ደግሞ የደቡብ እዝ ደረጃ 3 ሆስፒታል ነርስ ኮሎኔል ዞብል ሲሳይ ናቸው። ወጣቱ ትውልድ የበለጠ ተጠቃሚ የሚሆንባቸው የተለያዩ ዘርፎች መከላከያ ውስጥ እንዳሉ አውቆ ለሰራዊቱ ድጋፍ ከማድረግ ባለፈ መከላከያን በመቀላቀል ተጠቃሚ እንዲሆን ጥሪ አቅርበዋል። እኔ የመከላከያ ጥቅም በጣም ቢዘረዝር አያልቅም። ስለዚህ አሁን ወጣት በበለጠ ደግሞ ተጠቃሚ የሚሆንበት በተለያዩ ዘርፎች በኢንጂነሪንግ በለው በሕክምና በለው በዶክተሬት የተለያየ ብቻ ተጠቃሚ የሚሆንበት ስለሆነ ወጣቱ ነቃ ብሎ መከላከያን ቢደግፍና ቢገባ ጥሩ ተቋምና ጥሩ ወኔም ለራሱም ተጠቃሚ የሚሆንበት መንገድ ያገኛል ብዬ አስባለሁ። ኮሎኔል ዞብል እንዳሉት በተካሄደው የህግ ማስከበርና የህልውና ዘመቻ ወጣቱ ያሳየውን የሀገር ፍቅርና አንድነት የሚበረታታና በቀጣይ ተጠናክሮ መቀጠል ያለበት ነው ብለዋል።